ሰላም ሰላም እንደምናላችሁ የቻናሌ ቤተሰቦች በእያላችሁበት ሁሉ ሰላምና ጤናን መኝላችኋለሁ። ዛሬም በአዲስ መረጃ መጥቻለሁ። አብራችሁን ቆዩ። የዓለም መነጋገሪያ የሆነው የኢትዮጵያውያን ሰቆቃ በሳዑዲ እስር ቤቶች። ኢትዮጵያ ውስጥ ለሁለት ዓመታት በሹፌርነት ሲሰራ የነበረው አባቱ በርካታ ልጆች ካሉበት ቤተሰብ እንደመጣ ይናገራል። የተሻለ ገቢ በማግኘት እናትና አባቱን እንዲሁም እህት ወንድሞቹን ለመደገፍ ነበር ከጓደኞቹ ጋር በጂቡቲ በኩል ባህር አቋርጦ ወደ የመን ከወራት በፊት ያቀናው። አብዱ ከጂቡቲ ተነስተው ባህሩን ለማቋረጥ 25000 ብር ሲከፍል የመን ከደረሱ በኋላ ደግሞ ወደ ሳዑዲ አረቢያ ለመሻገር 3500 ሪያል ከፍሏል። በአንዲት ጀልባ 180 ሰዎች ታጭቀው በአደጋ መካከል ለ9 ሰዓት በአደገኛው ባህር ላይ ተጉዘው ወደ የመን መግባት ችለው ነበር። በጭንቅ ውስጥ ሆነው ባህሩን እንዳቋረጡ የሚናገረው አብዱ ለ15 ቀናት የመን ተቀምጠው በጦርነቱና በበሽታው መካከል መንቀሳቀስ ሳይችሉ ቆይተዋል። እቅዳቸው ወደ የመን ተሻግረው ከዚያም ወደ ሳዑዲ አረቢያ በማቋረጥ ስራ አግኝቶ ያሰቡትን ማሳካት ነበር። ቢሆንም በመካከል ላይ ኮሮና ቫይረስ ተከስቶ የሁሉም ስጋት ሆነ። በዚህም እንኳን ከሀገር ወደ ሀገር ማቋረጥ ቀርቶ በቆዩበት ጦርነት በሚካሄድባት የመን አማጽያኑ ወረርሽኙን ታስፋፋላችሁ በሚል እንዳሳደዷቸው ይናገራል። የሁቲ አማጽያን አገሪቱን ለቀው እንዲወጡ ጫና ሲያደርጉባቸው እንዲሁም በሚካሄደው ጦርነት ምክንያት እዚያው የመን ውስጥ ህይወታቸው ያለፈ ኢትዮጵያውያን ስደተኞች እንዳሉም ነግሮናል። ለጥቂት ጊዜ ባሉበት ከቆዩ በኋላ አማጺው የሁቲ ሰራዊትና በሳዑዲ የሚመራው ጥምረት በሚያደርጉት ውጊያ ሳቢያ ተጠልለውበት ከነበረው ስፍራ ለቀው ወጡ። በእስር ቤቱ የሚገኙት አብዛኞቹ ኢትዮጵያውያን የኮሮና ቫይረስን ሰበብ አድርጎ የየመኑ ሁቲ አማጺ ቡድን በጦርነት ከመታመሰው ግዛቱ በኃይል ያሳደዳቸው ናቸው። ሁቲዎች ከየመን እንዲወጡ ሳውዲዎች ደግሞ ወደ ግዛታቸው እንዳይገቡ በሚያደርሱት ጫና በርካታ የሞቱ ኢትዮጵያውያን እንዳሉ ይናገራል። Human Rights Watch ከተባለው ሰብአዊ መብቶች ተቆርቋሪ ድርጅት በነሐሴ ወር መጀመሪያ ላይ ባወጣው መግለጫ ላይ የየመን ሁቲ ታጣቂዎች በሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን ከሰሜናዊ የመን ማስወጣታቸውና በፈጸሙባቸው ጥቃት መግደላቸውን አስታውቆ ነበር። ድርጅቱ የተለያዩ ኢትዮጵያውያንን በማናገር አገኘሁት ባለው መረጃ መሰረት ጥቂት የማይባሉ ስደተኞች ተገድለዋል። ጨምሮም ከየመን ወደ ሳዑዲ አረቢያ ድንበር የተባረሩት ስደተኞች በድንበሩ ጠባቂዎች ሌላ ጥቃት ደርሶባቸዋል። በዚህም የተወሰኑ ሲሞቱ በመቶዎች የሚቆጠሩት ወደ ተራራማ አካባቢ ሸሽቷል ብሏል። ኢትዮጵያውያኑ ስደተኞች ከየመን ወጥተው ወደ ሳዑዲ አረቢያ እንደገቡ የኮሮና ቫይረስ ክስተትን ተከትሎ አሁን ባሉበት እስር ቤት ውስጥ 6 ወር ሊሆናቸው ነው። አብዛኞቹ ኢትዮጵያውያን የሆኑት እነዚህ ስደተኞች ያሉበትን ሁኔታ እስር ቤት ሳይሆን የምድር ላይ ሲኦል ነው ሲሉ ካሉበት ሆነው ለቢቢሲ ተናግረዋል። ከየመን በድንበር በኩል ወደ ሳዑዲ አረቢያ ከገቡ በኋላ ግን ወደ አገራቸው እንደሚመለሱ ተስፋ ቢያደርጉም የገጠማቸው ግን ሲኦል ወዳሉበትና በችግርና በተለያዩ በሽታዎች ወደሚሰቃዩበት እስር ቤት መወርወር ነበር። በዚህ እስር ቤት ውስጥ ስላለው የኮሮና ቫይረስ ወረርሽኝ ሁኔታ ምንም የሚያውቁት ነገር እንደሌለ የሚናገረው ቢቢሲ ያነጋገረው ኢትዮጵያዊ ስደተኛ በርካቶቹ በተለያዩ ህመሞች እየተሰቃዩ ይገኛሉ ብሏል። እስር ቤቱ ከ20 የሚበልጡ ግቢዎች እንዳሉት ይናገራል። በእያንዳንዱ ግቢ ውስጥም 400 ያህል ስደተኞች በተጨናነቀና ንጽህናው ባልተጠበቀ ሁኔታ ታስረው እንደሚገኙ በአንደኛው ግቢ ያሉት ስደተኞች ተቀሰዋል። ቢቢሲ ያነጋገራቸው ኢትዮጵያውያን ስደተኞች እንዳሉት እነሱ ባሉበት ቦታ ለወራት በር ተዘግቶባቸው ውጪውን እንዳያዩና ካሉበት አስጨናቂ ሁኔታ የተነሳም
ከኢትዮጵያውያን መካከል ብዙዎቹ አካላዊና ስነልቦናዊ ችግር እየገጠማቸው ነው። ከመካከላቸውም ሁለት ካሉበት የስቃይ ህይወት የተነሳ ራሳቸውን አጥፍተዋል ብለዋል። በእስር ቤቱ የሚገኙ ኢትዮጵያውያን ቁጥርን በትክክል ባያውቁም እስከ 4000 እንደሚደርሱ ይገመታሉ። ከነዚህም ውስጥ ሴቶች የሚገኙበት ሲሆን ነገር ግን በተለየ እስር ቤት ውስጥ ስላሉ ያሉበትን ሁኔታ እንደማያውቁ ይናገራሉ። ሴቶች ታስረው ከሚገኙበት በአንዱ እስር ቤት ውስጥ ያሉት ኢትዮጵያውያንን ቢቢሲ ለማግኘት ችሎ ነበር። ምንም እንኳን በአንድ ግቢ ውስጥ እንደ ወንዶቹ በመቶዎቹ ሆነው በተጨናነቀ ሁኔታ ባይታሰሩም ሙቀቱና ንጽህናው ሁኔታ ተመሳሳይ እንደሆነ ይናገራሉ። ለወራት በእስር ቤቱ ውስጥ በአስቸጋሪ ሁኔታ በመቆየታቸው ልብሳቸው ላያቸው ላይ አልቆ መራቆታቸውን የምትናገረው ለቢቢሲ ቃሏን የሰጠችው ግለሰብ የንጽህና ችግርና ራሱን ተከትሎ የሚመጣ የቆዳ በሽታ እያሰቃያቸው መሆኑን ገልጻለች። በሴቶቹ እስር ቤት ውስጥ ጥቂት ህፃናትና ነፍሰ ጡር እናቶች መኖራቸውን ገልጸው እነዚህ ሴቶችና ህፃናት ጤናና ህይወት አደጋ ላይ እንደሆነ ይናገራሉ። ቢሆንም ግን አልፎ አልፎ ህክምና እንዲያገኙ እንደሚደረግ ቢገልጹም የሚሰጣቸው መድኃኒት ለፈውስ የሚሆን ሳይሆን የተለመደ የህመም ማስታገሻ ነው ብለዋል። ሴቶቹ ለእስር ቤቱ ኃላፊዎች ወደ አገራቸው እንዲመልሷቸው ባገኙት አጋጣሚ ሁሉ የእስር ቤቱን ተጠሪዎች ቢወተውቱም ይህ የሚመለከተው የአገራችሁ መንግስት ነው የሚል ምላሽ እንዳገኙ በመግለጽ የኢትዮጵያ መንግስት ሊረዳቸው የሚችለውን ነገር በጉጉት ሲጠብቁ ወራት እንዳለፋቸው አንደኛዋ ስደተኛ ለቢቢሲ ተናግራለች። ከዚህ ቀደም አንድ የኢትዮጵያ ኤምባሲ ተወካይ ወደ እስር ቤቱ መጥቶ እንዳናገራቸውና መንግስት ወደ አገራቸው እንዲመለሱ ጥረት እያደረገ መሆኑን ቢገልጽላቸውም ምንም ነገር ሳይሰሙ የውሃ ሽታ ሆኖ ቀርቷል በማለት ከዚያ በኋላ ስላሉበት ሁኔታ መጥቶ የተመለከተም ሆነ ያየ እንደሌለ ጠቅሳለች። ሁሉም ኢትዮጵያውያን ወጣቶች በሞትና በህይወት መካከል በአደገኛ ሁኔታ በመጓዝ ወደ ሳዑዲ አረቢያ የገቡት ጉልበታቸውን አፍስሰው ስራ በመስራት የራሳቸውና የቤተሰቦቻቸውን ህይወት ለመለወጥ በማለም ነበር። በሴቶች እስር ቤት ካሉት ኢትዮጵያውያን ስደተኞች መካከል አንዷ የሆነችው መሰረት ልጆቿን ለማስተማርና ለማሳደግ እንዲሁም በእድሜ የገፉ ወላጆቿን ሳዑዲ ውስጥ ሰርታ ለመጦር ብዙ ብር ከስክሳ ብትወጣም ከወራት በፊት ተይዛ ወደ እስር ቤት በመግባቷ ግራ መጋባት ውስጥ እንዳለች ትናገራለች። ከተለያዩ የኢትዮጵያ ክፍሎች ወጥተው አብረዋት ያሉት ሴቶችም ተመሳሳይ ታሪክ ያላቸው ሲሆን ያቀዱት ባለመሳካቱና ለቤተሰቦቻቸው ድጋፍ ከመሆን ይልቅ እንዲሁ በእስር ቤት ባክነው መቅረታቸው ህሊናቸውን እየረበሸው በመሆኑ ብዙዎቹ በጭንቀት ላይ ናቸው ትላለች። ነገር ግን በጦርነትና በበሽታ መካከል አልፈው የተረፉት ሳዑዲ አረቢያ ቢገቡም ለወራት የታሰሩበት እስር ቤት ውስጥ ከሞት ጋር እንዲፋጠጡ እንዳደረጋቸው ይናገራሉ። በከፍተኛ ሙቀትና ከንጽህና ጉድለት የተነሳ ለተለያዩ በሽታዎች በመጋለጣቸው ህይወታቸውን ለአደጋ ማጋለጡን ይናገራሉ። እስር ቤቱ ጽዳት የለውም። ሽንት ቤቶች ሞልተው ፍሳሹ ወደ ክፍሎች ይገባል። ከእከክ ጋር የሚመሳሰል የቆዳ በሽታ ሁሉም እስረኞች ይዟቸዋል። በዚህም ሳቢያ በርካቶቹ እንቅልፍ እንደማይወስዳቸውና ፊታቸው ሳይቀር እያበጠ መቸገራቸውን ከእስረኞቹ አንዱ ለቢቢሲ ገልጿል። በዚህ ሁሉ ችግር ውስጥ ሆነው ሕክምና ቢጠይቁም ማግኘት አዳጋች ነው ይላሉ። ሲበረታባቸውም ምግብ በሚቀርብበት ወቅት ስለ ንጽህናቸውና ስለ ሕክምና ጥያቄ በሚያቀርቡበት ጊዜ በጥበቃዎቹ ድብደባ እንደሚፈጸምባቸው ይናገራሉ። ከእስር ቤቶቹ የወጡ ፎቶዎችም ይህንኑ የሚያጋልጡ ናቸው። ኢትዮጵያውያኑ ወደዚህ እስር ቤት የገቡት ወንጀል ሰርተው እንዳልሆነ የሚናገረው አብዱ ሰርተን ለእኛም ለቤተሰቦቻችንም የተሻለ ነገር እናደርጋለን ብለን ነበር ከአገር የወጣ ነው። ግን ኮሮና መጥቶ ያሰብነው ሳይሳካ ወደ እስር ቤት ገብተናል በማለት የከፋ ችግር ውስጥ መሆናቸውን ገልጿል።
ሳውዲ ውስጥ የሚገኙት እነዚህ እስር ቤቶች ውስጥ ሲገቡ በአጭር ጊዜ ወደ አገራቸው እንደሚመለሱ እንደሚደረግ እንደተነገራቸው የሚያወሱት ኢትዮጵያውያን ስደተኞች አሁን ግን ካሉበት ሁኔታ አንጻር በህይወት ከቤተሰቦቻቸው ጋር ስለመቀላቀላቸው እርግጠኛ አይደሉም። የሳውዲም ሆነ የኢትዮጵያ መንግስት ዘንግቶናል። ለዚህም ነው በመድር ላይ ባለ አስተቃቂ ሁኔታ ውስጥ በህይወት የምንቆይበትን ቀን እየቆጠርን ያለው ሲል አብዱ በመሬት ይናገራል። መሰረትና አብዱ አሁንም ተስፋ አልቆረጡም። የመጨረሻ ተስፋቸው በኢትዮጵያ መንግስት ላይ መሆኑን ይናገራሉ። ከዛሬ ነገ ከዚህ ሲኦል ወጥተን ቢርበንም ቢጠማንም በችግር ወደ ምንኖርበት አገራችን ተመልሰን የቤተሰቦቻችንን አይን ማየት ነው ተስፋችን ይላሉ። አብዱ እናትና አባቱ ሁሉንም ትቶ እንዲመለስ ይፈልጋሉ። እሱ እንደሚለውም እነሱን እደግፋለሁ ብዬ መጥቼ በተቃራኒው በደካማ ጎናቸው እነሱ ስለኔ በመጨነቅ እየተጎዱ ነው ይላል። የታዳጊ ልጆቿ ህይወት የሰመረ ለማድረግ የተሰደደችው መሰረትም ከሁሉ በላይ ናፈቀኝ የልጆቼን አይን ማየት ነው ትላለች። በእስር ቤቱ ያለው ሁኔታ ስላላስተማመናት ይህንን የስደተኞቹን ስቃይና ሰቆቃ በተመለከተ ዘቴሌግራፍ የእንግሊዝ ጋዜጣ በዝርዝር መዘገቡን ተከትሎ የተባበሩት መንግስታት ድርጅት ጨምሮ የተለያዩ ዓለም አቀፍ ተቋማት በሳውዲ መንግስት የስደተኞች አያያዝ ላይ ጥያቄ በማንሳት ድርጊቱን አውግዟል። ይህንንም ተከትሎ የሳውዲ አረቢያ መንግስት ለንደን በሚገኘው ኤምባሲው በኩል ለጋዜጠኞች በሰጠው ምላሽ ከቀረበው ክስ አንጻር በመንግስት በሚተዳደሩ እስር ቤቶች ውስጥ በሙሉ ስላለው ሁኔታ ምርመራ እያደረገ መሆኑን ገልጾ በርግጥም አስፈልጊው ነገሮች የተጓደለ ሆኖ ከተገኘ የማስተካከያ እርምጃ ይወስዳል ሲል ገልጿል። በስደተኞቹ ጉዳይ የኢትዮጵያ መንግስት ምላሽ ምን ይሆን? የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ ረፋድ ላይ ባወጣው መግለጫ ላይ ከሳውዲ አረቢያ መንግስት ጋር በጉዳዩ እየሰራ መሆኑንና የኢትዮጵያውያን ስደተኞች ቁጥር ከፍተኛ ከመሆኑ አንጻር በሪያድ የሚገኘው ኤምባሲው እንዲሁም በጅዳ ያለው ቆንስላ ሙሉ ትኩረቱን በዚሁ ጉዳይ መስጠቱን አስታውቋል። ከሚያዝያ እስከ ሐምሌ 2012 ባሉት ወራት 3500 ዜጎች ከሳውዲ እንዲመለሱ መደረጉም ሚኒስቴሩ ጠቅሷል። አሁንም ከጳጉሜ 3 2012 እስከ መስከረም 28 2013 ባሉት ቀናት ቅድሚያ የተሰጣቸው 2000 ስደተኞችን ወደ አገር እንደሚመለሱም ጠቁሟል። ስደተኞቹን ወደ አገር ቤት የመመለሱ ሥራ ከተለያዩ የፌዴራል ሚኒስቴር መስሪያ ቤቶችን፣ ኤምባሲዎችንና የክልል ቢሮዎች በቅንጅት የሚሰሩት ነው ብሏል። በዚህም መሰረት አገሪቱ በውጭ አገራት በስደት ላይ ያሉ ዜጎችን አልቀበልም ብላ እንደማታውቅ ገልጾ በተቻለ አቅም ስደተኞች ወደ አገራቸው እንዲመለሱ ለማድረግ ጥረት እየተደረገ መሆኑን አመልክቷል። ይህ በእንዲህ እንዳለም ወደ ሳውዲ አረቢያ እየገቡ ያሉ ስደተኞች ቁጥር እየጨመረ እንደሆነ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ላይ አስታውቋል። እንግዲህ ይህ አሳዛኝ ዜና ነው። የኢትዮጵያ መንግስትም ችግራቸውን ተመልክቶ እነኚህ ኢትዮጵያውያን ወንድሞቻችንና እህቶቻችን ወደ ሀገር እንዲመለሱ የኛም ምኞት ነው። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። ቻው።